እጃቹ ከፋሩና ሶስ ጊዜ ጭንገፋ ተሰበረ በሉ ዳውሮ ዳውሮ ተርጫ ሲጩና ጭንገፋ ተሰበረ በሉ የመጨረሻ አቤ ምንድነው የሆነው የእግዚአብሔር ሰው ከስምን ጭንገፋ በኋላ ከስምን ጭንገፋ በኋላ ወንድ ልጅ ወልዶ ለመስክርነት መጥቷል አራ ለጌታ ለኢየሱስ ከስምን ጭንገፋ በኋላ ከስምን ጭንገፋ በኋላ ወንድማችን ኢያሱ ይባላል የመጣው ከባስኬቶ ነው ከባስኬቶ ከባስኬቶ ከተጋቡ በሶስት አመት ውስጥ ልጅ የለም ትጸንሳለች ይጨነግፋል ትጸንሳለች ይጨነግፋል በቤቴል ቲቪ ቤቷ ሆና ካንተ ጋር ጸለች ጭንገፋ ተመታ ከስምን ጭንገፋ በኋላ የወንድ ልጅ አባት ሆኗል እግዚአብሔር ሰው ለጌታ ለኢየሱስ ሌላም ታምር አለ ምንድነው ሌላው ወንድማችን አዙሪት በሽታለው እሺ በቲቪ አብሮ ጸለየ ተፈውሶ ለምስክርነት እዚህ ተርጫ ድረስ መጥቷል እግዚአብሔር ሰው ለጌታ ለኢየሱስ እልልታ ፉጨት የእግዚአብሔር ሰው እቺን ምናት እናታችን ሞታ የነበረኝ ነይ በህይወት የቆመችው ሞታ ሁሉ ነገር ተዘጋጅቶ ልጇ አዋሳን ያለችው ለቀብር ቶሎ ድረሽ ስትባል እናቴ አልሞተችም እንዳቀብሩ ብላ አንተ ጋር ውሃ አጸልያ ከአዋሳ ኢዛ መጣች የተዘጋጀው ለቀብር የተዘጋጀው ሬሳ ላይ ደፋች ወዲያው ልጄ ውሃ ስደፋብኝ ቆምኩኝ ዛሬ በህይወት ሆኜ ላመሰግን ነው አራ ለጌታ ለኢየሱስ የእግዚአብሔር ሰው ለኢታችን ዘውድቱ ተአምራት ሆኗል የጡት ካንሰር ትላንትና ሙሉ ወንጌል ቸርች ሲጸልይ ቀለጠ ትላንትና ሲጸልይ የእግዚአብሔር ሰው የጡት ካንሰር ቀለጠ አቤት እንዴት ነው ሲቤት እንደ እግዚአብሔር ነብይ ነው ምነግራችሁ የማይመጥናችሁ ነገር ይነቀላል አንተ ርገጥና አሜ ብለ ውሰድሲ እስጪውና ይነቀላል በላይ የእግዚአብሔር ሰው ለኢታችን ትላንትና በዘይት ነው ጸልክላት ጡቴን ያመኛል ካንሰር ነው የተባልኩት እባክህ ለእግዚአብሔር ሰው ጸልይልኝ አለች አትሞችም ጡትሽ አይቆረጥም ብለ ዘይት ቀባሃት እዛው እብጠቱ ዘይት ስትቀባት እዛው ነው የቀለጠው ጌታ ለጌታ ለኢየሱስ ክብር አንቱ ባጋጅ እውነት ነው እናቴ ነቢይ ጸልይልኝ ካንሰር አለብኝ ብያለሁ በኢየሱስም አትሞችም ተፈውሰሻል አልከኝ እሺ ምን ሆነ ከዛ ተፈወስኩ ነጣ ወጣ አብጧል ጡትሽ ላይ ነው ካንሰሩ ሁለት በኩል አብጧል ያቃጥለኛል ከዛ ነቢይ ጸልይልኝ አትሄዳል ምን አደረግኩብሽ ከዛም በኢየሱስም ተፈውሰሻል አትሞችም አልከኝ ዘይት ቀባውሽ አሁን ነጻ ነኝ ነይ ሲበዛ ኢየሩስ እሺ እኔ ትላንት ማለት ነው በጣም ጡት ውስጥ ሌላ ጊዜም ያማል ሐኪም ቤት ይጀለው ካንሰር አለ ተብያለሁ ካንሰር ከዛ ሌላ አገልግሎት ይጸልያሉ ካንሰር አለብሽ በኢየሱስም ተፈውሰሻል ይላሉ በውሃም ይጸልያሉ እንባልና ትላንት ወዲያ መተኛት አልቻልኩም እዚህ ጋር አብጧል በደረት መተኛት አይችልም ከዛ ሙሉ ወንጌል ቸርች ውስጥ ገብቼ ነብይ አትል ለኔ ጸልይልኝ ካንሰር አለብኝ ተብያለሁ ከጻልኩኝ ከዛ በኢየሱስም ተፈውሰሻል አንቺ አትሞችም አልከኝ ወዳውኑ ቀለጠኝ ድኛለሁ አረ ለጌታ ለኢየሱስ ቀለጠ እጃችሁ ሰርጉና ፈውስሽ ይጽና በሏት እሺ ድገሙና በሏት እሺ in the mighty name of Jesus ደነሻል አንቺ ልኝ ካለኝ